ሃይ ሰላም ሰላም እንዲናችሁ ደህና ናችሁ ወይ? እግዚአብሔር ይመስገን በጣም ደህና ነኝ። ኤላ ነኝ። ለምታቆኝም ለማታቆኝም ቤተሰብ ይሆናችሁ አመሰግናለሁ። ቤተሰብ ያሉናችሁ ደግሞ ከተመቻችሁ ቤተሰብ መሆን ትችላላችሁ። ኤኒዌይስ ዛሬ ኦሎምፒክ እየተካሄደ ይገኛል። በቶኪዮ ኦሎምፒክ ድል እየተቀናጀን እንገኛለን። ወጣቶቻችን ቀደም ብዬ ቪዲዮ አድርጌ ነበረ ወይም ደግሞ ፖስቼ ነበረ ጀግናው አትሌታችን ሰለሞን ብራጋ ወርቅ ሜዳሊያ አስገኝቶልናል በ10,000 እጅግ በጣም ደስ ይላል። አሁን ደግሞ ማጣሪያ ተደርጎ ነበረ የ5,000 ማጣሪያ ተደርጓል የሴቶች ማጣሪያ እና በዛም ጉዲፍ ጸጋዬ የምትባለዋ አትሌታችን የመጀመሪያ ማጣሪያ የ5,000 ማጣሪያውን በድል ተቀናጅተናል። በጣም ደስ ይላል። የሚገርም ውጤት አምጥታለች። አንደኛ ወጣለች። ዘና ብላ ሮጣ ደስ የሚል ሩጫ ነው። የገቡት የተሳተፉትም ልጆች ወደ ማጣሪያው አልፈዋል። ሶስቱም ወደ 5,000 ፋይናል አልፈዋል። ከዚህ በኋላ ወርቅ ቡርቅ እንሆናለን ብዬ አስባለሁ። የኢትዮጵያ አረንጓዴ ቢጫ ቀይ አርማችን ይጥለቀለቃል ብዬ አስባለሁ። እንኳን ደስ አላችሁ። ሰኞ ለታ ይደረጋል። ሰኞና ማክሰኞ ውስጥ ይደረጋል ማጣሪያ። አሁን ላይ የተካሄደ ስላለ ፋይናሉ ደግሞ ሰኞና ማክሰኞ ይደረጋል ተብሎ ይገመታል። በጸሎታቸው አስቧቸው፣ ደግፏቸው። መልካም ውጤት ይሆናል ብዬ አስባለሁ። ስላዳመጣችሁኝ አመሰግናለሁ። አመሰግናለሁ። ባባይ